ሰላም እንደምን አላችሁ? ይህ የዘጠነኛ ክፍል ኢኮኖሚክስ ዩኒት 1 ኢንትሮዲዩሲንግ ኢኮኖሚክስ የሚለው ዩኒታችን ነው። በዛሬው ዕለት የዩኒቱን ሁለተኛ ክፍል እናያለን። ሜትድስ ኤንድ አፕሮችስ ኦፍ ስተዲንግ ኢኮኖሚክስ የሚል ቶፒክ ይኖረናል ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። ስለዚህ ዛሬ በዚህ ቶፒክ ዙሪያ እንዲሁም ሌሎች ቶፒኮች አሉ። በአጭሩ ዩኒቱን በዛሬው ዕለት እንጨርሳለን ማለት ነው። ሁለት ፓርት ነው የሚኖረው ሰው አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ ማለት ነው። ከዛ በፊት በባለፈው በፓርት 1 ያለፍናት ፓርት አለች፣ አንድ አጠር ያለች ፓርት፣ እሷን ጨምረን አብረን የምናይ ይሆናል ማለት ነው። ሰው በባለፈው አልፈናት የርናት ወይም ሳንጨርሳት የቀረናት ቶፒካችን ዲፈረንስ ቢትዊን ማክሮ ኢኮኖሚክ ኤንድ ማክሮ ኢኮኖሚክ። እዚህ ላይ ፕሮናንሲዬሽኑን ማይክሮ እና ማክሮ ኦኬ፣ ዲፈረንሱ ማክሮ። ስለዚህ ማይክሮ ኢኮኖሚክስ እና ማክሮ ኢኮኖሚክስ ልዩነቱ ምን እንደሆነ ሳናይ ነው ያለፍን ማለት ነው። ማይክሮ ኢኮኖሚክስ is a study of individual decision making units of an economy like individual households and business firms። እንግዲህ ማይክሮ ስንል በጣም ጥቃቅን የሆኑ ነገሮችን ወይም ትንሽ የሆኑ ነገሮች ላይ በኢኮኖሚክ ዘርፍ ዲሲሽን የመስጠት ስራ ጋር የተገናኘ ነው። ኦኬ፣ ስለዚህ ዲሲሽን ሜኪንግ ዩኒትስ ኦፍ አን ኢኮኖሚ ወይም ኢንዲቪጁዋል ዲሲሽን ሜኪንግ ነው የሚለው ላይክ ኢንዲቪጁዋል ሃውስሆልድስ ኤንድ ቢዝነስ ፊርምስ ወይም ያንዳንዱ ወይም በግለሰብ ደረጃ ሊሆን ይችላል ኦር በትንሽዬ ግሩፕ ውስጥም ሊሆን ይችላል ማለት ነው። በዛ ጉዳይ ዲሲሽን መስጠት መቻል ነው ማክሮ ኢኮኖሚክስ የምንለው። ኢን ኮንትራስት ማክሮ ኢኮኖሚክስ ኢዝ ዘ ስተዲ ኦፍ አን ኢኮኖሚ አዝ አ ሆል፣ እንደ አጠቃላይ ነው ደግሞ የሚያጠናው። and its focus is the study of broad economic wide aggregate። እንግዲህ በጣም ሰፊ በሆነ ኢኮኖሚክ ዘርፍ የሚያጠና ነው። አጠቃላይ ናሽናል ሌቭል ምናምን የሆነ ነገር የሚያጠና ነው ብለናል። for example, when we study the price determination of the commodity in a market, our study is micro analysis and it treats by the microeconomics። ለምሳሌ ማርኬት ውስጥ ወይም የሆነ ገበያ ውስጥ ያለውን የዋጋ ሁኔታ ዲተርማይን ማድረግ መቻል። ለምሳሌ 1 ኪሎ ስኳር በዚህ ዋጋ መሸጥ አለበት፣ ይሄን ያህል ሳሙና በዚህ መሸጥ አለበት ተብሎ መንግስት እዚህ ጋር ዲሲሽን ሜድ ቢያደርግ this is called ማይክሮ ኢኮኖሚክስ ነው። በዚህ በማይክሮ ኢኮኖሚክስ ነው የሚጠናው። but if we study the trend of the general price levels of the commodity over time in a country, our study is macro analysis and treated by macro economics። እንደ አጠቃላይ ለምሳሌ ከውጭ ሀገር ተጭኖ የሚመጣ በልክ የሆነ ሰርቪስ ወይም ጉድስ ቢሆን እሱን ነገር አጠቃላይ ዋጋውን ወይም በጣም ብዙ የሆነ ነገር ስለሆነ ዲተርማይን የሚደረገው በማክሮ ኢኮኖሚክስ ነው። ወይም እሱን ተውትና ለምሳሌ ትልልቅ ኢንስቲትዩቶች አሉ በአገር አቀፍ ደረጃ ዩኒቨርሲቲዎች ሊሆኑ ይችላሉ ኦር ሌሎች ተቋማት ሊሆኑ ይችላሉ። እነሱ የሚያስፈልጋቸው አመታዊ ገንዘብ አለ፣ በጀት አለ። ኦኬ፣ በተለያየ ለምሳሌ በትምህርት ሴክተር ሊሆን ይችላል ኦር በቴሌኮሙኒኬሽን ምናምን። ስለዚህ በዚህ ጋር የተገናኘ ኢኮኖሚክ ዘርፍ የሚጠናው በማክሮ ኢኮኖሚክ ዘርፍ ነው። በጣም ሰፊና ትልቅ የሆኑ ነገሮች ከሆኑ በዛ ዘርፍ ነው የሚጠኑት ማለት ነው። note that both microeconomic and macroeconomics are complementary to each other. In other words, macroeconomics cannot be studied independently of microeconomics። አይታችኋል፣ እርስ በርሳቸው የተያያዙ ናቸው። ያ ማለት ማክሮ ኢኮኖሚክስ ያ ማለት the whole ወይም እንዳጠቃላይ ወይም ብሮድ ሆኖ የሚያጠናው የኢኮኖሚክስ ክፍል ያለ ማይክሮ ኢኮኖሚክስ ሊጠና አይችልም ማለት ነው። ኦኬ፣ because ትንንሽ ነገሮች ናቸው ተጠራቅመው ትልቅ የሚሆኑ። ትንንሽ ነገሮች በማይክሮ ኢኮኖሚክስ፣ ትልልቅ ነገሮች ደግሞ በማክሮ። ስለዚህ ትንንሽ ነገሮች ተጠራቅመው ትልቅ መሆን ስለሚችሉ አንዱ ከአንዱ ጋር ዲፔንድ የሆነ ነው ማለት ነው። ከዛ በተጨማሪ here is the main difference between microeconomics and macroeconomics in the table። በዚህ እንግዲህ በቴብል ፎርም ተሰጥቶናል እዚህ ጋር ደግሞ ልዩነቱ ማለት ነው። so when we see their difference in detail, first microeconomics and then እዚህ ጋር macroeconomics አለ። የመጀመሪያው study individual economic units in an economy። individual ዩኒትን ነው የሚያጠነው ማይክሮ ከሆነ። ይሄ ደግሞ studies the economy as the whole and its aggregate፣ አንድ አጠቃላይ ነው ደግሞ የሚያጠነው ማለት ነው። ሁለተኛ deals with income price output etc። ማይክሮ ኢኮኖሚክስ እንግዲህ ዲል የሚያደርገው ወይ የሚያጠነው ከኢንካም ጋራ ከፕራይስ ጋር ከአውትፑት ጋራ ነው። but ማክሮ ኢኮኖሚክስ ላይ ስንመጣ deals with national income and outputs in general price level። ናሽናል ኢንካም ስንል ሀገር አቀፍ የሆነ ገቢ ወይም ጀነራል ፕራይስ ሌቭል ጋራ ወይም ዋይድ የሆነ ነገር ስለሚያጠና ማለት ነው።
ሶስተኛ its central problem is price determination and allocation of resource ያ ማለት ነው its central problem is price determination አሁን ፕራይስን ዲተርማይን ከማድረግ ጋር ወይም ዋጋን ከመወሰን ጋር ነው ችግሩ ወይም allocation of resource ማለት ያሉ ሀብቶችን ማከፋፈል ወይም ማደላደል ጋር ስናይ እንደ ፕሮብለም ይቆጠራል ማለት ነው ማይክሮ ኢኮኖሚክስ ላይ ማክሮ ኢኮኖሚክስ ላይ ስንመጣ its central problem is determination of levels of income and employment levels of income in national level ወይም በአገር አቀፍ ደረጃ ስለ ኢንካም ወይም ስለ ገቢ ነው ዲተርማይን ስለማድረግ እንደ ችግር የሚቆጠረው ከዛ በተጨማሪ ኤምፕሎይመንት ወይም የሥራ ዕድል ከመፍጠር ጋር እንደ ፕሮብለም ይቆጠራል አራተኛ its main tool are the demand and supply of particular commodity and factor main tool የምንላቸው በማይክሮ ኢኮኖሚክስ main tool የሚባሉት demand and supply of a particular commodity ስለዚህ demand and supply are the main tool okay እዚህ ጋር the main tool የምንላቸው ደግሞ aggregates of demand and aggregates of supply of an economic as a whole ነው የሚለው as a whole እዚህ ጋር ግን particular community particular ማለት የተወሰነ ውስን የሆነ የተገደበ ማለት ነው እዚህ ጋር at the whole ሲል እንዳጠቃላይ ማለት ነው በነገራችሁ ላይ እዚህ ላይ aggregate ሲል ጠቅላላ ድምር እንደማለት ነው ስለዚህ የዲማንድ ድምር ወይም አጠቃላይ ዲማንድ ወይም አጠቃላይ ሰፕላይ ያ ማለት አቅርቦትና ፍጆታ እንዳጠቃላይ እነዚህ ሜን ቱል ይባላሉ እዚህ ጋር ግን ኢንዲቪጁዋል ወይም ፓርቲኩላር የሆነ ሰፕላይ ኤንድ ዲማንድ ጋር የተገናኘ ነው አምስተኛ it helps to solve the central problems of what how and for whom to produce እዚህ ጋር ምንድነው ሶልቭ ሊያደርግ የሚችለው ፕሮብለም ምን ማምረት እንዳለባቸው እንዴት ማምረት እንዳለባቸው ለማን ማምረት እንዳለባቸው ያሉ ችግሮችን ወይም ያሉ ነገሮችን ሶልቭ ለማድረግ ይረዳል and እዚህ ጋር ደግሞ helps to solve the central problems of full employment of a resource in the economy ከፉል ኤምፕሎይመንት ወይም እንዳጠቃላይ ፉል ኤምፕሎይመንት ጋር ያለን ችግር ሶልቭ ለማድረግ ነው የሚያገለግለው ማለት ነው ማክሮ ኢኮኖሚክስ እኔ መጨረሻው ማይክሮ ላይ ስንመጣ discuss how equilibrium of the consumer the producer or an industry is attained for example price of teef price of orange income of አበራሽ save of ጫላ etc ስለዚህ አሁን እዚህ ጋር የሚያጠነው equilibrium of high equilibrium of consumer and producer ሲል ለምሳሌ ምርት የሚያመርቱ ሰዎች አሉ ያን ያመርቱን የሚጠቀሙ ሰዎች አሉ ስለዚህ ምርት ተመርቶ ሰው ሳይጠቀመው እንዳይቀር ወይም ምርት ተመርቶ ለሰዎች ሳይበቃ እንዳይቀር ኢኩሊብሪየም ማድረግ ማመጣጠን ጋራ ይሰራል ለምሳሌ እንዳጠቃላይ ስናይ ምሳሌ ፕራይስ ኦፍ ጤፍ ወይም የጤፍ ዋጋ እንዲተርማይን ማድረግ የኦሬንጅ ወይም የብርቱካን ዋጋ እንዲተርማይን ማድረግ ስለ አበራሽ ገቢ ማውራት ስለ ጫላ ቁጠባ ባህል ወይም ስለ ቆጠበው ማውራት እነዚህ ነገሮች ከማይክሮ ነው የሚመደቡት ማለት ነው እዚህ ጋር ማክሮ ላይ ስንመጣ deals with the determination of equilibrium income and employment at aggregate level aggregate ማለት ጠቅላላ አጠቃላይ ማለት ነው እዚህ ጋር ያሉት ለምሳሌ price of tea price of orange እነዚህን በአጠቃላይ ደምሮ ይዞ የሚያጠናው ማክሮ ነው ማለት ነው ማክሮ ለምሳሌ GDP of ኢትዮጵያ ግሮዝ ዶሜስቲክ ፕሮዳክት ማለት ነው አጠቃላይ የኢትዮጵያ ገቢዋ ምን ያክል ነው ምን ያክል ሀብት አላት የሚለው ጀነራል ፕራይስ ሌቭልስ ኢን ኢትዮጵያ ውስጥ ያለው የገበያ ሁኔታ እንዴት ነው ኦኬ ለምሳሌ ስለ ጤፍ ዋጋ ብናወራ እዚህ ላይ በማይክሮ ነው ብለናል ያ ማለት በእያንዳንዱ ለምሳሌ ይሄን ያህል ኩንታል ጤፍ ወይም አንድ ኩንታል ጤፍ ይሄን ያህል 10,000 ምናምን ብንል እዚህ ጋር ደግሞ አጠቃላይ የጤፍ ዋጋ የብርቱካን ዋጋ የዚህ ተደምሮ ምን ያክል ደረሰ ተወደደ ረከሰ የሚለውን ነገር እንዳጠቃላይ የሚያጠና ነው ማለት ነው ስለዚህ the main difference between microeconomic and macroeconomic ይህን ይመስላል ማለት ነው ኦኬ ሶ ጋይስ እንግዲህ በባለፈው የረሳናት ወይም የዘለልናት ቶፒክችን ትመስል ነበረ ወደ ዛሬው ክላሳችን እናልፋለን method and approaches of studying economics ሶ እዚህ ጋር እንግዲህ አንደኛ ሜትድ ነው የምናየው ሁለተኛ አፕሮች ነው ኢኮኖሚክስን ለማጥናት ሜትድ አለ አፕሮች አለ ሶ መጀመሪያ ላይ ሜትዶችን እናያለን methods of studying economicsን የምናጠናበት መንገድ ወይም ሜትድ the fundamental objective of economics like any science is establishments of valid generalization about central aspects of human behavior those generalizations are known as theories ሲባል theory ምንድነው ኮንሰፕት ነው ስለምን ኮንሰፕት ስለ ኢኮኖሚክስ A theory is a simplified picture of reality. Theory ማለት እንግዲህ
የሪያሊቲው ኢሜጅ ነው ወይም ፒክቸር ነው። ልክ ይሄን እንደዚህ ብታረጉት ይሄን ይሰጣችኋል። ይሄ ቢሆን ይሄ ሚል ቲዮሪ የተጻፈ ነገር ነው። የሪያሊቲው ኢሜጅ የሪያሊቲው ፒክቸር ማለት ነው። ኢኮኖሚክስ ቲዮሪ provides the base for economic analysis which uses logical reasoning። አሁን ተመልከቱ እዚህ ጋር ምን መሰላችሁ? ኢኮኖሚክስ just like a theory ነው የሚያገለግለው። ለምሳሌ አንድ ኢኮኖሚስት ይሄን አድርጋችሁ ይሄን ብትሸጡ ይሄን ነገር ብትሰሩ የምታረጉ ደህና ገቢ ታገኛላችሁ፣ ይሄ ቢሆን ደግሞ ያከስራችኋል ምናምን ብሎ ይነግራችኋል። የሚነግራችሁ ምንድነው? ኮንሰፕት ነው። it's just theory ነው። ያ ማለት የሪያሊቲውን ኢሜጅ ነው ኢማጂን እያደረገ የሚነግራችሁ። ለምሳሌ በ100 ሺህ ብር የሆነ ዕቃ ገዝታችሁ በዚህ ብትሸጡት 50-60 ሺህ ብር ልታተርፉ ትችላላችሁ ብሎ ነገራችሁ ያ ኢኮኖሚስት። አሁን ተግባሩን አይደለም እየነገራችሁ ያለ ኢማጂኔሽኑን ነው ወይም ሐሳቡን ነው የሚነግራችሁ። ኢሜጁን በውስጡ ላይ የሚፈጠረውን ኢሜጅ ነው የሚነግራችሁ። then እናንተ ያንን ኢሜጅ ወይም ያን ፒክቸር ይዛችሁ ወደ ተግባር ትገቡበታላችሁ ማለት ነው። ስለዚህ ኢኮኖሚክስ ወደ ተግባር ለመግባት የሚረዳ ቲዮሪ እንደሆነ መረዳት ያስፈልጋል ማለት ነው። እዚህ ጋር ኢኮኖሚክ አናላይዝ ወይም ኢኮኖሚክ ጋር የተገናኙ ትንታኔዎች ይኖራሉ። ሎጂካል ሪዝኒንግ አለ። ሎጂካል ሪዝኒንግ ስንል ይሄ ሆነው ቤት ምክንያታዊነት ማለት ነው። ባጭሩ ከኢኮኖሚክስ ጋር ወይም ከኢኮኖሚው ዘርፍ ጋር ያለ ምክንያታዊነት እንደማለት ነው። ሎጂካል ሪዝኒንግ ስንል ይሄ ለዚህ ሆነው ይሄ ያከሰረ ለምንድን ነው ይሄ ያተረፈ ለምንድን ነው የሚለው ምላሽ መስጠት ማለት ነው ሎጂካል ሪዝኒንግ ስንል። basically there are two methods of logical reasoning, namely deductive and inductive method። ሁለት አይነት ሜቶድ ኦፍ ስታዲንግ ኢኮኖሚክስ አሉን፣ ዲዳክቲቭ እና ኢንዳክቲቭ ማለት ነው። ስለዚህ እነዚህ ሎጂካል ሪዝኒንግ ነው የሚባሉት ሜቶዶቹ ራሱ ማለት ነው። the first one is deductive method። deductive method ምንድነው? the deductive method proceeds from the general to particular። አሁን ዲዳክቲቭ እና ኢንዳክቲቭን ልዩነቱን እዚህ ጋር ያዙልኝ። ዲዳክቲቭ ስንል ከጀነራል ወደ ፓርቲኩላር፣ ያ ማለት ከትልቅ ወደ ትንሽ። ለምሳሌ ከትልቅ ወደ ትንሽ ስንል ምን ማለታችን ነው? አንድ ከዚህ ርዕስ ወጣ ያለ ምሳሌ ልንገራችሁ። ለምሳሌ ከትልቅ ወደ ትንሽ እየተነተን ስንመጣ ለምሳሌ ኬሚስትሪ ፓርት ላይ ልውሰዳችሁ። ሰብስታንስ በሁለት ይከፈላል ብለን ወሰን፣ ፒውር ሰብስታንስ ኤንድ ሜክስቸር። ዜን ሜክስቸር በስንት ይከፈላል? በሁለት። ምንና ምን? ሄትሮጂኒየስ ሜክስቸር እና ሆሞጂኒየስ ብለን ከፈል ነው። ፒውር ሰብስታንስን በሁለት ኤሌመንት እና ኮምፓውንድ ብለን። ኤሌመንት ሜታል ነን ሜታል፣ ኮምፓውንድ ደግሞ ምን ልንለው እንችላለን? ለምሳሌ እንደ ኦክሳይድ፣ አሲድ፣ ቤዝ፣ ሳልት ብለን ልንከፍለው እንችላለን። ሳልት የራሱ ክፍል አለው፣ ቤዝ የራሱ ክፍል አለው ምናምን። ስለዚህ ከጀነራል ከትልቁ ወደ ትንሹ እየመጣን ነው ማለት ነው። ወይም ሌላ ምሳሌ ልጨምርላችሁ። ሀገር አለ፣ ከሀገር ወደ ክልል፣ ከክልል ወደ ዞን፣ ከዞን ወደ ወረዳ፣ ከወረዳ ወደ ቀበሌ፣ ከቀበሌ ወደ ሰፈር፣ ከዛ ወደ ቤት። ከጀነራል ወደ ፓርቲኩላር መጣን። ስለዚህ ዲዳክቲቭ ሜቶድ የትኛውም ቦታ ላይ ብታገኙት፣ ሲቪክስ ኤንድ ኢቲካል ኤጁኬሽን ወይም ሲቲዝንሺፕ ላይ ልታገኙ ትችላላችሁ። ይህን ቃል ብዙ ጊዜ የተለያዩ ቦታዎች ስፔሻሊ ሎጂክ የሚባል ትምህርት ጋር የተገናኘ ነገር አለው። ዲዳክቲቭ ስንል ፍሮም ጀነራል ቱ ፓርቲኩላር ነው፣ ከአጠቃላይ ወደ እያንዳንዷ ወደ ጥቃቅን ነገሮች ማለት ነው። it involves reasoning from a certain principle to the analysis of specific facts. In effect, it enables one to arrive at a particular conclusion starting from general statement. ስለዚህ ባጭሩ ምንድነው የሚነግረን? ከሰፊው ወደ ጠባቡ መሄድ ማለት ነው። ወይም ከአጠቃላይ ወደ እያንዳንዷ ወይም each and every individual part መውረድ መቻል ነው ዲዳክቲቭ ሜቶድ የምንለው። the conclusions are then verified against observed facts. For example, a man is mortal, አበበ is mortal, therefore አበበ is mortal። አሁን ጀነራል አይዲያ እናነሳለን፣ ከዛ ፓርቲኩላር የሆነ ሐሳብ እናነሳለን፣ then reasonable ሆነን ሪዝናችን እናስቀምጣለን። ለምሳሌ a man is mortal ሲል የሰው ልጅ ይሞታል አለ። it's a general truth ነው። ጀነራል የሆነ ሰው ይሞታል፣ ያ we know that። then አበበ is a man፣ አበበ ሰው ነው። ስለዚህ ኮንክሉድ ስናደርገው አበበ ይሞታል። ለምን? አበበ ሰው ስለሆነ ማለት ነው። ስለዚህ ከጀነራል
ወደ ፓርቲኩላር ወይም ወደ ስፔሲፊክ ፋክት ስንወርድ it is deductive method እንለዋለን። ስለዚህ ኢኮኖሚክስን የምናጠናበት አንደኛው መንገድ ምንድነው? deductive method ነው ማለት ነው። the second method inductive ነው። ሁለተኛ inductive method ነው። the inductive method is a process of reasoning from parts to the whole or from particular to general ማለት ነው። የዛኛው ተቃራኒ ነው። ከፓርት ከእያንዳንዱ ወደ ሆል ወይም ወደ አጠቃላይ መሄድ ማለት ነው። this means it involves reasoning from the particular to general or from individual to general አይታችኋል? ከፓርቲኩላር ወደ ጀነራል ወይም ከኢንዲቪጁዋል ወደ ጀነራል reasonable መሆን መቻል ማለት ነው። in this method economists approach problems of science from a particular angle, reducing the gulf between theories and practice እዚህ ጋር አሁን ከኢኮኖሚክስ ጋር እያገናኙ ይችላሉ። ለምሳሌ አንድ ኢኮኖሚክ ፕሮብለም ቢኖር በኢንዳክቲቭ ሜተድ ከሆነ ኢኮኖሚስቶች ሶልቭ ሊያደርጉት የፈለጉ ከፓርቷ ወይም ከችግሯ ከጥቃቅኗ ችግር ወይም ከፓርቲኩላር ፕሮብለም ይነሱና ደሆል ያለውን ነገር ያጠኑታል ማለት ነው። ለምሳሌ የሆነ ፓርቲኩላር ማርኬት ላይ ሄደው ያለውን ገበያ አዩን በል ከዛች አናላይዝ ወይም ከዛች ትንታኔ ተነስተው አጠቃላይ በዛ ወረዳ ስላለው የኢኮኖሚክ ሁኔታ ከዛ ከወረዳው አልፈው ወደ ዞኑ ከዞን ወደ ክልል ከክልል ወደ ሀገር አቀፍ ለምሳሌ የሆነ ቦታ ላይ ላይክ ጥሩ የሆነ ምርት ቢገኝና የሆነ ጥሩ ውጤት ቢገኘው ይሄንን ደግሞ በወረዳ ደረጃ ብንሰፋው ከዛ በዞን ደረጃ ቢሄድ ይሄን ደግሞ በክልል ከዛ በሀገር አቀፍ ደረጃ ያሰፋ ነው ብንሄድ ብዙ ጥቅም እናገኛለን ብለው ሊያስቡ ይችላሉ። ይሄ ምን ይባላል? ኢንዳክቲቭ ነው። ከፓርቲኩላር ኤሪያ ተነስተው ወደ ሰፊው ወይም ወደ ጀነራል እየሄዱ ነው ማለት ነው። ኦኬ ስለዚህ እሱ ኢንዳክቲቭ ነው። ዲዳክቲቭ ቀደም ላይ ያየነው የዚህ ተቃራኒ ነው ማለት ነው። The inductive method develops economic theory on the basis of observations and experiments. In this method, comprehensive data about the prevailing economic condition is collected. እንግዲህ ዘር ኢንዳክቲቭ or deductive ቢሆን ዳታ ኮሌክት ማድረግ ዴታ ነው ስለ ኢኮኖሚክ ለማጥናት ማለት ነው። Then an attempt is made to arrive at a hypothesis based on observation and the collected data. Okay? ስለዚህ ኮሌክት የተደረገ ዳታ አለ። ያንን ዳታ ኦብዘርቭ በማድረግ ምን እናደርጋለን? ሃይፖቴሲስ እንሰጣለን ወይም መላምት እናስቀምጣለን ማለት ነው። ኦኬ ኤግዛምፕል during harvest period one may observe that the price of a grain decrease. አሁን harvest period ስንል አዝመራ የሚሰበሰብበት ወቅት ማለት ነው። በዚህ ጊዜ አንዱ ምን ኦብዘርቭ አደረገ? the price of the grain ወይም የሃርቨስት የተደረገው ጥራጥሬ ዋጋው ሲቀንስ አየ። This may be associated with an increase in supply of grain at that times of the year. እንግዲህ አሁን በሃርቨስት ታይም ወይም አዝመራ በሚሰበሰብበት ወቅት ወይም በሚወቃበት ወቅት ግሬን ፕራይሱ ዲክሪዝ ያደርጋል። ግሬን የምንለው ላይክ ለምሳሌ ባቄላ ሊሆን ይችላል ኦር ስንዴ ሊሆን ይችላል ኦር ገብስ ሊሆን ይችላል የትኛውም ጥራጥሬ ሊሆን ይችላል። ስለዚህ በሚመረትበት ወቅት ዋጋ ይቀንሳል። ስለዚህ ሰፕላው ብዙ ነው ማለት ነው። ሰፕላው ብዙ ነው። በበጋ ወቅት ለምሳሌ እህል ርካሽ ነው፣ ክረምት ላይ ነው የሚወደደው። ኦኬ ስለዚህ ሰፕላው ጥሩ እንደሆነ ወይም ኢንክሪዝ እንደሚያደርግ ወይም አቅርቦቱ ኢንክሪዝ እንደሚያደርግ ይረዳል። From this observation, a generalization can be made. Keeping other factors constant, an increase in supply leads to the falling price. ተመልከቱ አሁን እዚህ ጋር ልክ አዝመራ በሚሰበሰብበት ወቅት የግሬን ዋጋ ይቀንሳል የሚል ኦብዘርቬሽን ታየ። ከዛ ምን ብለን ጀነራላይዝ ልናደርገው ነው? keeping other factors constant እንግዲህ ብዙ ፋክተሮች አሉ እነሱን ልክ ኮንስታንት ናቸው ብለን ብንወስድ an increase in supply leads to the falling price ብለን
ሪዝኔብል መሆን እንችላለን ወይም ጀነራላይዝ ማድረግ እንችላለን ማለት ነው። የሰፕላይ ወይም የአቅርቦት መጨመር ወይም ኢንክሪዝ ማድረግ ዋጋው እንዲቀንስ ያደርገዋል። ለምሳሌ የሆነ ነገር በብዛት ካለ ዋጋ ይቀንሳል። የሆነ ነገር ከተወደደ በብዛት ከሌለ ወይም አቅርቦቱ ትንሽ ሆኖ ዋጋ ይጨምራል። ለምሳሌ እስኪ አንድ ነገር ልንገራችሁ። ወርቅ ለምን ነው የተወደደው? ወርቅ ከሌሎች ብረቶች በምን ተለይቶ ነው የተወደደው? ወርቅ ልክ እንደ አልሙኒየም፣ እንደ ሲሊቨር፣ እንደ ኮፐር እንዲሁም እንደ ሌሎች ብረቶች እንደ ስቲል የመሳሰሉ ብረቶች ብረት ነው በቃ። ሌላ ምንም የተለየ ተፈጥሮ የለውም። ግን ይህን ያክል ውድ ያደረገው ምኑ ነው ካል ሰፕላው ነው ወይም አቅርቦቱ በጣም ትንሽ ነው። ወርቅ ሊሚትድ ሆኖ ነው በዚህ ምድር ላይ የተፈጠረው። ከሌሎች ሚነራሎች አንጻር ሲታይ በጣም በትንሽዬ ቦታዎች ነው የሚገኘው ወይም በትንሽዬ መጠን ነው የሚገኘው። በዛ ምክንያት ወርቅ ውድ ሆኗል። ስለዚህ አቅርቦት ባነሰ ቁጥር ወይም ዲክሪዝ ሲያደርግ ፕራይስ ኢንክሪዝ ያደርጋል። and when አቅርቦት ወይም ሰፕላይ ኢንክሪዝ ሲያደርግ ፕራይስ ፌል ያደርጋል። ለምሳሌ ኮፐርን ብትወስዱ በጣም ርካሽ ነው። በየቦታው ወድቆ ልታገኙ ትችላላችሁ ኮፐር ወይም ሌላ አይረን ምናምን። ለምሳሌ የወዳደቀ ብረት ታያላችሁ። ለምንድን ነው ያልተወደደው? ሰፕላው ኢንክሪዝ ስለሚያደርግ ወይም አቅርቦቱ ብዙ ስለሆነ ነው ማለት ነው። ስለዚህ በዛ መንገድ ተረዱልኝ። note that deductive and inductive methods are complementary. complementary ማለት ነው አንዱ ያለ አንዱ ብቻውን መስራት አይችልም እንደማለት ነው፣ ወይም ኢንተርዲፔንዳንት ነው ማለት ነው። one support the other እንደማለት ነው። አንዱ ሰፖርት ያደርገዋል፣ ብቻውን ማለት አይችልም። they are not competing method. inductive and deductive always complement each other in reasoning, but proper induction is not necessarily for the truth of deduction. Deduction generates general conclusion from specific instant, whereas deductive generates knowledge of specific instant from general knowledge. ኦኬ እንግዲህ ላይ ያየነው ነገር ነው። አሁን ኢንዳክሽን ጀነሬት የሚያደርገው ጀነራል ኮንክሉዥን ነው። ከየት አመጣ? ከስፔሲፊክ ኢንስታንት ተነስቶ ማለት ነው። whereas deductive generate knowledges of specific instant. ስፔሲፊክ ኢንስታንት from what? from general። አሁን ከጀነራል ወደ ስፔሲፊክ ማለት ነው። ይሄ ደግሞ ከስፔሲፊክ ወደ ጀነራል እንደማለት ነው። ይሄ ልዩነቱን ላይ ያየነው ነው፣ ኢንዳክቲቭ እና ዲዳክቲቭ እንደሆነ ማለት ነው። ኦኬ ስለዚህ በሱ መንገድ አንደርስታንድ ብታረጉት መልካም ይሆናል ማለት ነው። ሶ ሜተድስ ኦፍ ስተዲንግ ኢኮኖሚክስ የሚባሉት ዲዳክቲቭ ሜተድ እና ኢንዳክቲቭ ሜተድ ናቸው። ዲዳክቲቭ ምንድነው? ኢንዳክቲቭ ምንድነው? ከየት ወዴት? ከጀነራል ወደ ስፔሲፊክ ነው፣ ከስፔሲፊክ ወደ ጀነራል ነው የሚለውን ነገር በዚህ ወይ አንደርስታንድ ታረጋላችሁ ማለት ነው። ኔክስት የምናገኘው አፕሮችን ነው። አፕሮችስ ኦፍ ስተዲንግ ኢኮኖሚክስ ምን ናቸው? ዋት አር ዘ አፕሮችስ ኦፍ ስተዲንግ ኢኮኖሚክስ? Economics can be analyzed from the point of view of two perspectives, namely positive economics and normative economics. Look, ሁለት አይነት ኢኮኖሚክስ ፐርስፔክቲቭ አሉ ወይም ቱ ፐርስፔክቲቭ አሉ። የታችኋል ኢኮኖሚክስ can be analyzed። አናላይዝ ማለት መተንተን ማለት ነው። ስለዚህ የሆነ ኢኮኖሚ ወይም የኢኮኖሚ ዘርፍ ልንለው እንችላለን። ሲምፕሊ ኢኮኖሚክስ ራሱ አናላይዝ የሚደረገው from the point of view of two perspective ከሁለት አንግል ተነስተን ነው። ኦኬ የመጀመሪያው ፖዚቲቭ ኢኮኖሚክስ ነው። ሁለተኛው ኖርማቲቭ ኢኮኖሚክስ ነው። ፖዚቲቭ ኢኮኖሚክስ is like a science that deals with knowledge and facts, while normative economics deals entails values judgment in applying the knowledge to solve the problem. ኦኬ አሁን እነዚህ ልዩነታቸው ነው የሁለቱ የፖዚቲቭ ኢኮኖሚክስ ኤንድ የኖርማቲቭ ኢኮኖሚክስ። ፖዚቲቭ ኢኮኖሚክስ ልክ እንደ ሳይንስ ነው አለ። እንደ ሳይንስ ነው ዲል የሚያደርገው ስለ ኒዮሎጂ ኤንድ ፋክት ነው። ኖርማቲቭ ስንመጣ ደግሞ entails value judgment in applying the ኒዮሎጂ to solve the problem። አሁን እዚህ ጋር ፖዚቲቭ ላይ የተጠቀምናቸው ኒዮሎጂ እና ፋክቶች አሉ። እነዚህ ኒዮሎጂ እና ፋክትን አፕላይ በማድረግ ስለሆነ ነገር ጀጅ ማድረግ ጀጅ የምናደርገው ለምንድን ነው? ፕሮብለሙን ሶልቭ ለማድረግ ማለት ነው። ኦኬ ስለዚህ ዲፈረንሱ ነው። ፖዚቲቭ ኢኮኖሚክስ is like a science that deals with knowledge and facts. ኖርማቲቭ ደግሞ entails values
values of judgments in applying the knowledge to solve the problem. ፕሮብለሞችን ሰልቭ ለማድረግ knowledge and fact እንጠቀማለን። ከዛ ኖርማቲቭ ዲል የሚያደርገው ስለ ቫልዩ ጀጅመንት ነው። ስለ ቫልዩ ጀጅመንት ደግሞ ዲል ለማድረግ ግዴታ ምን ያስፈልጋል? ፖዚቲቭ ኢኮኖሚክስ ላይ የተጠቀምናቸውን ኖሌጅ እና ፋክቶችን አፕላይ ማድረግ ያስፈልጋል እንደማለት ነው። ኦኬ Positive economics is concerned with analysis of facts and attempt to describe the world as it is. አሁን ፖዚቲቭ ኢኮኖሚክስ ስንል ኮንሰርን የሚያደርገው ወይም ዲል የሚያደርገው ወይም የሚያጠናው አናላይዝ ኦፍ ፋክትስ ወይም ኒዮሎጂን አናላይዝ ማድረግ ወይም መተንተን ነው። and attempt to describe the world as it is ወይም አጠቃላይ ዓለምን ምን ማድረግ መግለጽ በኢኮኖሚክ ዘርፍ ምን እንደምትመስል መግለጽ መቻል። It tries to answer the question what is, what was or what will be የሚለውን ይመልሳል ማለት ነው። ያ ማለት ምንድነው፣ ምን ነበረ፣ ምን ሊሆን ይችላል ወደፊት የሚለውን ነገር የሚመልስ ከሆነ ፖዚቲቭ ኢኮኖሚክስ ነው። እነዚህን ነገሮች ለማድረግ ግን ምን መጠቀም አለበት? ፋክቶችን ኒዮሎጂ መጠቀም መቻል አለበት ማለት ነው። ኦኬ It does not judge a system as a good or a bad or better or worse. አሁን የላይኛው ሞር ግልጽ ይሆንላችኋል በዚህ ምሳሌ ተመልከቱ። what is, what was, what will be እያለ ኒዮሎጂ እና ፋክትን በመጠቀም እነዚህን ጥያቄዎች የሚመልስ ከሆነ it is positive economics. But is that good? Is that bad? Better? ወረስ የሚለውን ነገር ፖዚቲቭ ኢኮኖሚክስ ሳይሆን የሚመልሰው ኖርማቲቭ ነው። ኖርማቲቭ ቢኮዝ ጀጅመንት ናቸው። እነዚህ ጀጅመንት ናቸው። ጥሩ፣ መጥፎ፣ በጣም ጥሩ፣ በጣም መጥፎ እያለ የሚመልስ ከሆነ it's a judgment, it's a value of judgment እና ኖርማቲቭ ውስጥ ይመደባል ማለት ነው። ምሳሌ አለን እዚህ ጋር ምሳሌ አንደኛ the number of secondary schools in Ethiopia is increasing. The current inflation rate in Ethiopia is 12%. Both the above statements are known as positive statement. አሁን statement either positive or negative ልንል እንችላለን የሆነ አረፍተ ነገር ማለት ነው። ስለዚህ የመጀመሪያው the number of secondary schools in Ethiopia is increasing አለ positive statement. The current inflation rate in Ethiopia is 12%. Then these statements are concerned with real facts and information. Any disagreement on a positive statement can be cleared up with referring to the fact. እንግዲህ የሆነ ስታትመንት ይሰጠና ያ ስታትመንት ላይ ዲስአግሪመንት ካለ ወይም አለመስማማት ካለ ፋክቶችን በመጠቀም ወይም ኖሌጅን በመጠቀም ክሊር ማድረግ ይቻላል ወይም ማስተካከል ይቻላል እንደማለት ነው። Normative economics is concerned with questions such as what is the economy ought to be or what the economy should be. It evaluates the desirability of alternative outcomes based on one's value judgment about what is good and what is bad. ያያችሁት ነው ኖርማቲቭ ኢኮኖሚክስ እንዴት ኮንሰርን እንደሚያደርግ። የኢኮኖሚ ሁኔታው ምን መሆን መቻል አለበት? እንዴት ብናረገው የተሻለ ይሆናል? እንደዚህ ብናረገው ጥሩ ይሆናል ኦር መጥፎ ይሆናል ወይስ በጣም ጥሩ ይሆናል ወይስ በጣም መጥፎ ይሆናል የሚሉ ነገሮች ጋር የተገናኘ ነው ኖርማቲቭ ስንል። ኖርማቲቭ ፖዚቲቭ ስንል ግን what is, what was, what will be, what is the economy, what was the economy, what will be the economy የሚለው ወደፊት ያሁኑን ያለፈውን የሚያጠና ነው። እዚህ ጋር ግን የሆነ ኒዮሎጂ ወይም የሆነ ፋክት አድ ብናረግበት ምን ሊሆን ይችላል? ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል ምናምን የሚለውን ኮንሰርን የሚያደርግ ነው ማለት ነው። In this case, since normative economics is loaded with the value judgment, what is good for an individual may not be a good for others. አሁን በኖርማቲቭ ጊዜ እንግዲህ ለአንድ ሰው ጥሩ የሆነው ለሌላ ሰው ጥሩ ላይሆን ይችላል። Normative analysis is matter of opinion that can be proved or disproved with reference to facts. አሁን ኖርማቲቭ አናላይስ ወይም ኖርማቲቭ ጀጅመንት ወይም ኖርማቲቭ ኢኮኖሚክስ ላይ ስንመጣ it's just an opinion ወይም የግል አስተያየት ነው። ምክንያቱም
is that good or is that bad ስንል ለአንዱ ጥሩ የሆነው ለዛኛው ባድ ሊሆን ይችላል። ኦኬ ለዛኛው ባድ የሆነው ለአንደኛው ጥሩ ሊሆን ይችላል። ስለዚህ it's just like a judgment or it's an opinion። ስለዚህ ኦፒኒየን ስለሆነ ፋክቶችን በመጠቀም ወይም ኒዮሎጂን በመጠቀም ፕሩቭ ወይም ዲስፕሩቭ ማድረግ ይቻላል ማለት ነው። ኦኬ ፕሩቭ እና ዲስፕሩቭ የምናደርገው ግን ምን ከሆነ ነው? ኦፒኒየኑን በፋክት ከተደገፍንበት ነው። ግን ያለ ፋክት ዝም ብለን ከሆነ የምንጠቀመው it cannot be proved or disproved። prove ወይም disprove ላናደርገው እንችላለን ማለት ነው። as a result any disagreement on the normative statement can be resolved through voting። ስለዚህ በኖርማቲቭ ኢኮኖሚክስ ጊዜ ዲስአግሪመንት ቢመጣ ፕሮብለሙን ሶልቭ የምናደርገው በቮቲንግ ነው ወይም በምርጫ። ለምሳሌ እንሰባሰብና ስለሆነ የኢኮኖሚ እንደዚህ ይሁን ብሎ የሆነ ሰው ሐሳብ ቢያነሳ ከፋክት አንፃር ተነስተው ሳይሆን ጀስት በሰው ብልጫ ሁሉም የየራሱን ኦፒኒየን ያቀርባል። ዜን በዚህ የምትስማሙ ይባላል፣ እጅ ይወጣል፣ ቮት ይደረጋል፣ ከዛ በአብላጫ ድምጽ ይወሰናል ማለት ነው። ነገር ግን እዛኛው ጋር ስንመጣ ፖዚቲቭ ኢኮኖሚ ላይ ስንመጣ ኒዮሎጂ እና ፋክትን ከተጠቅመን ፕሩቭ ዲስፕሩቭ አድርገን አሳይተን ነው እንትን የምንለው ማለት ነው የምናጸድቀው። ኦኬ ለምሳሌ the government should introduce school feeding programs in all school የሚል አንድ ሐሳብ መጣ። ሁለተኛ there should be government intervention in the economy whenever necessary ይላል። አሁን ሁለቱን ሐሳቦች ይዋቸው። የመጀመሪያው በትምህርት ቤቶች ላይ መንግስት የተማሪዎችን ምገባ መጀመር መቻል አለበት በሁሉም ትምህርት ቤቶች ላይ። አሁን አንዳንድ ትምህርት ቤቶች የተማሪዎች ምገባ የሚባል አለ። ጠዋት ትምህርት ቤት ይሄዳሉ፣ ቁርስ ይበላሉ፣ ምሳ ይበላሉ፣ ማታ ወደ ቤታቸው ይለቀቃሉ። አንዳንድ ትምህርት ቤቶች ላይ ነው ያለ። ግን አብዛኛው ትምህርት ቤት ላይ ምገባ የለም። ቤታችን ቁርስ በልተን ከዛ ለምሳ ወይ ቋጥረን እንሄዳለን። የግል ትምህርት ቤት ከሆነ፣ የመንግስት ከሆነ ፈረቃ ስላለው ቤታችን መተን ነው የምንበላው። ስለዚህ በትምህርት ቤቶች ላይ መንግስት ለተማሪዎች ምገባ ማዘጋጀት አለበት የሚል ሐሳብ መጣ። አንዱ የሐሳብ ጥሩ ነው ሊል ይችላል፣ አንደኛው ደግሞ አይ ጥሩ አይደለም ሊል ይችላል። it's just value judgment or it's opinion ነው። እዚህ ጋር opinion ነው የምናስቀምጠው። then ሁለተኛ ደግሞ there should be government intervention in the economy whenever necessary በሚያስፈልግበት ጊዜ ሁሉ መንግስት በኢኮኖሚው ዘርፍ ጣልቃ መግባት አለበት የሚል ሐሳብ አለ። በዛው ስለ ኢኮኖሚ ስናወራ ሁለት አይነት ኢኮኖሚ አለ። ኦኬ ሁለት አይነት ኢኮኖሚ፣ አንደኛው ከፍሪ ማርኬት ጋር የተገናኘ ነው። ፍሪ ማርኬት ማለት ላይክ ካፒታሊዝም እና ኢኮኖሚዝም ማነው ኢኮኖሚስት የሚባል ሶሻሊዝም እና ካፒታሊዝም የሚባል የኢኮኖሚ ስርዓት ቢኖር ካፒታሊዝም ላይ ፍሪ ኢኮኖሚ ነው ያለው። ሶሻሊዝም ላይ ግን ፍሪ ኢኮኖሚ አይኖርም። ምን ማለት መሰላችሁ? ካፒታሊዝም ማለት ገበያ ላይ በፈለግከው ዋጋ መሸጥ ትችላለህ የሆነ ነገር እንበልና ለምሳሌ በንግድ ስራ ተሰማርተናል እንበል። የሆነ ንግድ ስራ ላይክ ምን ልበላችሁ ሸቀጣ ሸቀጥ እየሸጥኩ ነው። አንድ ሳሙና 20 ብር እየተሸጠ እኔ 100 ብር ገዢ ካገኘው መብቴ ነው፣ ማንም አይከለክለኝ። ግን የገበያውን ሁኔታ ለማረጋጋት የኑሮ ውድነቱን ለማረጋጋት ብሎ ሳምታይምስ መንግስት ጣልቃ ሊገባ ይችላል። ነገሮች ወደ ከፋ ሁኔታ እየገቡ ታለ ማለት ነው። ነገር ግን ኖርማል የሆነ ሀገር ወይም ምንም አይነት ብጥብጥ ሰላም ምናምን የሰፈነባት ሀገር ላይ ከሆነች ወይም ብጥብጥ የሌለባት ሀገር ላይ ከሆነች እንደፈለኩ መሸጥ እችላለሁ ሰው እስከገዛ ድረስ። ያ ፍሪ ማርኬት ይባላል። ሶሻሊዝም ላይ ግን መንግስት ነው ሁሉን ነገር ጣልቃ የሚገባበት ማለት ነው። እዚህ ጋር ምን እያለ ነው? ሁለተኛው መንግስት በኢኮኖሚው ዘርፍ አስፈላጊ በሆነ ሰዓት ሁሉ ጣልቃ መግባት አለበት የሚል ሁለት ሐሳቦች አሉ። ስለዚህ እነዚህ ሐሳቦች አይዘር ባድ ኦር ጉድ ብለን ጀጅ ልናረጋቸው እንችላለን እንጂ ፕሩፍ ዲስፕሩፍ ልናረጋቸው አንችልም። ለምሳሌ የትምህርት ቤቶች ምገባ ቢጀመር ይሄ ነገር በዚህ በኩል ጥሩ ነው፣ በዚህ በኩል ጥሩ ነው ብሎ አንደኛው ጥሩ ነው አንደኛው ደግሞ መጥፎ ጎን ሊያነሳ ይችላል። ከዛ በእጅ ብልጫ ወይም በቮቲንግ ዲሳይድ ይደረጋል ማለት ነው እንጂ እዚህ ጋር ፕሩፍ ዲስፕሩፍ ሊደረግ የሚችል ነገር አይደለም። ይሄ ነገር በሳይንሳዊ ዕውቀት ወይም ፋክት አያስፈልገው ጀስት እንዲሁ ስለሚታወቅ ማለት ነው። ስለዚህ እንደዚህ አድርጋችሁ አፕሮቾችን ሁለት አይነት አፕሮቾች ኖርማቲቭ ኢኮኖሚክስ አፕሮች እና ዳት ኢዝ ፖዚቲቭ
ኢኮኖሚክ አፕሮች የሚባሉ ነገሮች እንዳሉ በዚያው ላይ መረዳት ይጠበቅባችኋል ማለት ነው። ኔክስት ዲሲሽን ሜኪንግ ዩኒት የሚል ነገር አለን። ዋት ኢዝ ዲሲሽን ሜኪንግ ዩኒት? An economy is divided into different sections. The sections are sometimes known as decision making units of the economy ተብሎ ይጠራል። ዲሲሽን ሜኪንግ ዩኒት አሁን ኢኮኖሚ በተለያዩ ሴክተሮች ወይም ሴክሽኖች ሊከፋፈል ይችላል። ይህን ክፍልፍል ምንድን ልንለው እንችላለን? ዲሲሽን ሜኪንግ ዩኒት ብለነው እናልፋለን ወይም እንለዋለን ማለት ነው ባጭሩ። Customarily, they are described as economic agent. The basic decision-making units of an economy are the household, the business firm, and the government. እንግዲህ ቤዚክ የሚባሉት ኢኮኖሚክ ዲሲሽን ዩኒት የምንላቸው ወይም ባጭሩ የኢኮኖሚክ ሴክተር ወይም ሴክሽን የምንላቸው ማለት ናቸው። ምን ናቸው? ሃውስሆልድ አለ፣ ቢዝነስ ፊርም አለ እና ገቨርመንት ናቸው ይላል። እስኪ ስለ እያንዳንዳቸው እናውራ። መጀመሪያ ሶስቱን ያዙልኝ። ሶስቶቹ ምንድን ናቸው? ቤዚክ ዲሲሽን ሜኪንግ ዩኒት ናቸው ወይም the different types of economic section ናቸው። ኦኬ ሃውስሆልድ ስንል ልክ ቤተሰብ እንደማለት ነው። ቢዝነስ ፊርም ስንል የኩባንያ ወይም ድርጅት ወይም ኢንዱስትሪ ነው። ዴን መንግስት አለ። ስለዚህ እነዚህ ሶስቱ ዋና ቤዚክ ዲሲሽን ሜኪንግ ዩኒት ናቸው በኢኮኖሚክ ውስጥ ማለት ነው። ስለዚህ እስኪ ስለ እያንዳንዱ ነገሮች እናውራ። Okay, the first one is the household. The household. Households are the chief owners of the factory of the production, which encompass land, labor, capital, and entrepreneurship. They sell the service of those factories, termed as factor service, to produce and, in turn, receive their income in the forms of rent, wage, interest, and profit. Household ስንል አሁን እዚህ ጋር በቤተሰብ ደረጃ ብለን ዳይሬክት ሚኒንጉን ግን የሆነ ምን ልበላችሁ ትንሽ የፋክተሪ ያለው ወይም ፋክተሪ ኦውነር ወይም ፕሮዳክሽን ኦውነር ማለት ነው። ለምሳሌ በቤተሰብ ደረጃ አንድ አባወራ ምን ሊኖረው ይችላል? የሆነ ላንድ ሊይዝ ይችላል። እርሻ ቦታ ሊሆን ይችላል። ብቻ ቤተሰቡን የሚያስተዳድርበት የራሱ የሆነ ነገር ሊኖረው ይችላል። ወይ ፋክተሪ ፋብሪካ ሊኖረው ይችላል። የራሱ የሆነ ነገር ሊኖረው ይችላል ባጭሩ። እዛ ውስጥ ደግሞ የሆነ ላቦር ይኖራል። ያ ማለት የሰው ኃይል ካፒታል አለ፣ የስራ ፈጠራ ጋር ምናምን የተገናኙ ነገሮች። ስለዚህ ለምሳሌ ፋክተሪ አለው ብንል ፋክተሪ ላይ የሆነ ነገር ፕሮዲስ ያደርግና ይሸጣል። ከዛ ሽጦ ምን ያገኛል? አዙሮ የሆነ ኢንካም ያገኝበታል ማለት ነው። ሪሲቭ ዜር ኢንካም ኢን ደ ፎርምስ ኦፍ ሬንት፣ በማከራየት ሊሆን ይችላል፣ በደሞዝ ሊሆን ይችላል፣ በትርፍ በኢንተረስት ሊሆን ይችላል፣ ወይ ፕሮፊት ሊሆን ይችላል። አሁን የነገደ ከሆነ ፕሮፊት ያገኛል፣ ትርፍ ማለት ነው። ለምሳሌ ብድርና ቁጠባ ነገር ቢኖረው ወይም ለምሳሌ እንደ ባንክ አይነት ምናምን ነገር ብዙ ጊዜ መንግስታዊ ስለሆነ ነው ባንኮች፣ የግሎችም አሉ። ስለዚህ ትርፍ ነው ኢንተረስት ወለድ ሊያገኝበት ይችላል። ወይም የሆነ ቦታ ላይ ተቀጥሮ የሚሰራ ከሆነ ያ ሰው ዌጅ ወይም ደሞዝ ያገኛል። አከራይቶም ከሆነ ለምሳሌ ቦታ ልናከራይ እንችላለን፣ ቤት ኑሮን ቤት ልናከራይ እንችላለን። ምን እናገኝበታለን? ገንዘብ እናገኝበታለን ማለት ነው። They spend an enormous portion of their incomes on the purchasing goods and services from the producer. Nonetheless, they save parts of their income and also pay taxes to the government on their income. እንግዲህ አይዘር በሬንት ሊሆን ይችላል፣ በዌጅ ሊሆን ይችላል፣ በኢንተረስት በፕሮፊት የሆነ ፓርቲኩላር ፐርሰን ገቢ ያገኛል። ስለዚህ ካገኘው ገቢ ደግሞ በታክስ ፎርም ለመንግስት ይከፍላል ማለት ነው። ስለዚህ ሃውስሆልድ የምንለው ዝቅተኛው ወይም በኢንዲቪጁዋል ደረጃ ማለት ነው። ወይም ቺፍ ኦውነርስ ኦፍ ፋክተሪ ኦፍ ፕሮዳክሽን ልንል እንችላለን ማለት ነው። እሱን ሃውስሆልድ እንለዋለን። ዳይሬክት ምን ካያችሁት ቤት እንደማለት ነው፣ ወይም ቤተሰብ እንደማለት ነው ሃውስሆልድ ስንል፣ ወይም በትንሽዬ ደረጃ ልንል ነው። ሁለተኛ ላይ ስንመጣ ቢዝነስ ፊርም ወይም ኩባንያ፣ ለምሳሌ ከሌ የግል ኩባንያ ምናምን ሲሉ ትሰማላችሁ። ኦኬ ሶ ኩባንያ ምንድነው የምትሉት? ኩባያ አይደለም፣ ኩባያ ሳይሆን ኩባንያ። ኩባያ ጀስት የውሃ ወይም የሆነ ነገር መጠጫ ነው ኩባያ፣ ግን ኩባንያ። In economics, we use the term business firm
and producers alternatively ፕሮዲውሰር ወይም ቢዝነስ ፊርም ብለን በተለያየ አገላለጽ እንጠቀማቸው እንችላለን። ሁለቱም አንድ አይነት ናቸው። Firms hire the service of the factories of the production from the household to produce commodities that they sell to the household, to other firms, to the government or to the other country. እንግዲህ ፊርም ወይም እነዚህ ኩባንያ የሚባሉት ከሃውስሆልዱ የሆነ ፕሮዳክት ሊጠቀሙ ይችላሉ። ከዛ ፕሮዲዩስ አድርገው ወይም አምርተው መልሰው ለሃውስሆልዱ ሊሰጡ ይችላሉ። እንዲሁም ከገቨርንመንት ጋርም ሪሌት ያደርጋሉ፣ ከመንግስት ጋር ማለት ነው፣ ወይም ከሌላ ሀገር ጋር። Firms are the principal buyers of the factory production and they are the leading producers of the commodity. ፊርም የሚባሉት እንግዲህ ባየሮች ናቸው ወይም ገዢ ናቸው። ከምንድነው የሚገዙት? ከፋክተር ፕሮዳክሽን። ፋክተር ፕሮዳክሽን ያልናቸው ደግሞ ሃውስሆልድን ነው። ከሃውስሆልድ የሆነ ነገር ይወስዳሉ። ኦኬ፣ ከዛ ፕሮዲዩስ ያደርጋሉ ኮሚዲቲውን ፕሮዲዩስ አድርገው መልሰው ለሃውስሆልድ ያስረክባሉ። ወይም ለምን ያስረክባሉ? ለመንግስት ሊያስረክቡ ይችላሉ። ከዛ መንግስት ደግሞ ወደ ኮሚኒቲው ሊያሰራጭ ይችላል ማለት ነው። ቢዝነስ ፊርም ኮንሲስት ኦፍ ቦዝ ፕራይቬት ኤንድ ገቨርንመንት ኢንተርፕራይዝ። እንግዲህ ቢዝነስ ፊርም የምንላቸው ወይም እነዚህ ኩባንያዎች መንግስታዊ ሊሆኑ ይችላሉ፣ የግል ሊሆኑ ይችላሉ ማለት ነው። ኤኒሃው ቢዝነስ ፊርም እንደሚያደርጉት ከሃውስ ሆልደሩ ወይም ከፋክተሪ ፕሮዳክሽን ኦውነሩ የሆነ ፕሮዳክት ይወስዳሉ። ከዛ መልሰው አምርተው ለዛ አካል ይሸጡለታል እንደማለት ነው። ኦኬ፣ ሶስተኛ ገቨርንመንት ነው። ገቨርንመንት in economics, government is taken in the sense of the general government in order to disregard government enterprise. The government purchases goods and services from the producer and factor services from the household. እንግዲህ ገቨርንመንት እንዳጠቃላይ ገዢ ነው። ሁሉንም አጠቃላይ በአንድ ኔሽን ወይም በአንድ ሀገር ውስጥ ያለውን ነገር ገቨርንድ የሚያደርግ ወይም የሚገዛ ነው። ስለዚህ ገቨርንመንት ምን ያደርጋል? ፐርቼዝ ያደርጋል ወይም ይገዛል። ምኖችን? ጉድስ ኤንድ ሰርቪስ፣ እነዚህ ሸቀጣ ሸቀጦችን ይገዛል። ከየት ነው የሚገዛው ካልን ፍሮም ዘ ፕሮዲዩሰር፣ ከአምራቾቹ ማለት ነው። ኤንድ ፋክተሪ ሰርቪስስ ፍሮም ዘ ሃውስሆልድ። አሁን ፍሮም ዘ ፕሮዲዩሰር ስንል እነማን ናቸው ፕሮዲዩሰሮች? እዚህ ጋር ያየናቸው ቢዝነስ ፊርሞች ፕሮዲዩሰሮች ናቸው። ፋክተሪ ሰርቪስ የሚባሉት ደግሞ ከሃውስሆልድ። ለምሳሌ ምን ለማለት ፈልጌ መሰላችሁ? እዚህ ጋር ሃውስሆልዱ ላንድ አለው ብለናል መጀመሪያ ቀደም። ላንድ ሊኖር ይችላል ወይም የሆነ የእርሻ ቦታ ሊኖር ይችላል። በእርሻ ቦታው ላይ የተለያዩ ሰብሎችን ያመርታል። ለምሳሌ ስንዴ ሊያመርት ይችላል፣ ገብስ ሊያመርት ይችላል፣ ጤፍ ሊያመርት ይችላል። ከዛ ከስንዴ ለምሳሌ መኮረኒ ወይም ፓስታ የሚሰራ ከሆነ ይህን ስንዴ ማን ይገዛዋል? ቢዝነስ ፊርሙ። ቢዝነስ ፊርሙ ምን ያደርጋል? ይገዛል እና ፕሮዲዩስ ያደርጋል ማለት ነው። አዲስ ነገር ፕሮዲዩስ ካደረገ በኋላ መልሶ ለመንግስት ወይም ለሃውስ ሆልደሩ ይሸጣል ማለት ነው። መንግስት ደግሞ ከሃውስ ሆልደሩ ወይም ከቢዝነስ ፊርሙ ይገዛል፣ የሆነ ፐርቼዝ ያደርጋል ጉድ ኤንድ ሰርቪስ ማለት ነው። ከዛ ለሚመለከተው አካል ያከፋፍላል እንደማለት ነው። It uses these commodities and factory services to provide free service such as police, education, medical facilities, sanitation facilities, judiciary service to the people in order to satisfy their combined needs for the services. እንግዲህ እነዚህ ነገሮች ኮሞዲቲ የሚባሉ ነገሮችን ከሃውስሆልደሩ ወይም ከፕሮዲዩሰሩ መንግስት ይገዛል። ከገዛ በኋላ ፍሪሊ ለማህበረሰቡ ምን ያደርጋል? ዲስትሪቢዩት ያደርጋል ማለት ነው፣ ፕሮቫይድ ያደርጋል። ፍሪሊ ስንል ለምሳሌ የምን አገልግሎት አለ መሰላችሁ? የነፃ አገልግሎት የምንላቸው ለምሳሌ ፖሊስ አገልግሎት፣ የትምህርት አገልግሎት፣ የጤና ስንል ለምሳሌ አንዳንድ የጤና ፋሲሊቲዎች የሚባሉ አሉ፣ ወይም ለሕክምና የሚያስፈልጉ ነገሮችን ከንጽህና ጋር የተገናኘ ከፍትህ ሰርቪስ ጋር የተገናኙ ነገሮችን ፍሪሊ እንትን ይላል፣ ያሰራጫል። ለምሳሌ አንድ ሰው ተበድሎ ይከሳል። ሲከስ ዳኛው ከሳሽንም ተከሳሽንም ማስከፍሎ አይደለም የሚፈርድ፣ በነፃ ነው። ምናልባት አንዳንድ የሆነ የወረቀት የመጻፊያ ምናምን ባሉ ነገሮች ሊከፈል ይችላል። ፖሊስ ለምሳሌ የሆነ ሰው ሲደበደብ ፖሊሱን የደበደበኝ ብሎ ከፍሎት አይደለም ፖሊሱ የደብዳቤውን የሚይዘው፣ በነፃ ነው። ትምህርት ለምሳሌ ገቨርንመንታል ስኩል ላይ
በነፃ ነው ትምህርት። ስለዚህ እነዚህ ፍሪ የሆኑ ነገሮችን ዲስትሪቢዩት ለማድረግ ወይም እነዚህ ሰርቪሶችን ለመስጠት ምን ያደርጋል ማለት ነው? ከፊርሞች እና ከሃውስ ሆልደሮች ፐርቻዝ ያደርጋል እንደማለት ነው። እዚህ ጋር ብዙ አላንዛዛባችሁ። ኢን ጀነራል ገቨርንመንት ጌትስ ኢትስ ኢንካም ሜይንሊ ፍሮም ታክስስ levied on households and on the business firms in the forms of direct and indirect tax። እንግዲህ በአጠቃላይ ጠቅለል ስናደርገው መንግስት ገቢ የሚያገኘው ከፊርሞችና ከምኖች ነው? ከሃውስ ሆልደሮች ነው። ከሃውስ ሆልደሮች ወይም ከፊርሞች በምን ፎርም ያገኛል ካል? በታክስ መልኩ። ታክሱ ደግሞ አይዘር ዳይሬክት ኦር ኢንዳይሬክት ታክስ ሊሆን ይችላል። ዳይሬክት ታክስ እንዴት ነው? ኢንዳይሬክት ታክስ እንዴት ነው? የራሱ የሆነ አሰራር አለው። ምናልባት እዚሁ ስለሚኖር ዳይሬክት ታክስ እና ኢንዳይሬክት ታክስ እንዴት እንደሆነ አሰራሩንም የምናይ ይሆናል ማለት ነው። The government imposes explosory tax levies on individual or firms። አሁን በእያንዳንዱ ሀገር እንግዲህ ታክስ ግዴታ ነው። ከፊርሞች ሊሆን ይችላል ወይም ከኢንዲቪጁዋል ወይም ከሃውስሆልድ ታክስ ግዴታ ነው። ለምሳሌ ፋክተሪ ኦነሮች ወይም የተለያየ ድርጅት ያላቸው ሰዎች ወይም ፋብሪካ ያላቸው ሰዎች ባገኙት ገቢ ልክ ለመንግስት ታክስ የመክፈል ግዴታ አለባቸው። ኢንዲቪጁዋልስ ወይም ሃውስሆልድ የሚባሉትም በሚያገኙት ገቢ መሰረት ተደርጎ የራሱ የሆነ ታክስ አሰራር አለው። በዛ መሰረት ለመንግስት ታክስ የመክፈል ግዴታ አለባቸው። ለምንድነው ግዴታው ካል? ምክንያቱም መንግስት ብዙ ፍሪ ሰርቪሶችን ፕሮቫይድ ያደርጋል ወይም ይሰጣል። ፍሪ ሰርቪስ ስንል ኢንዳይሬክትሊ እኮ እያንዳንዱ ህዝብ ባለው ገቢ አንፃር እየከፈለ ነው፣ የከፈለበትን ነው ጥቅም የሚያገኘው። ለምሳሌ የፍትህ አገልግሎት ለማግኘት ግዴታ ግብር መክፈል አለብን። ምክንያቱም ለነዛ የፍትህ አካላት ክፍያ ስለሚያስፈልጋቸው መንግስት ደሞዛቸውን በዛው ነው የሚከፍለው። እያንዳንዱ ሰራተኛ ስራ ቦታ ገብቶ በሰራው ልክ ደሞዝ ይከፈለዋል። ያ ደሞዝ ከየትም አይመጣም፣ እኛው ራሳችን በከፈልነው ታክስ ነው ማለት ነው እንጂ መንግስት ገንዘብ እያመረተ ምናምን አይደለም በየጊዜው በየወሩ ለእያንዳንዱ ሰራተኛ ደሞዝ የሚከፍለው ከታክስ የመጣ። So taxes are levied in almost every countries of the world, primarily to raise the revenue from the government expenditure, although they serve as a purpose as well። እንግዲህ በዋናነት በየትኛውም ሀገር ታክስ የመክፈል ግዴታ ተሰጥቶበታል ለህዝቡ ማለት ነው። ፋክተሪ ኦነር ሊሆን ይችላል፣ ሃውስ ሆልደር ሊሆን ይችላል፣ ኦር በቃ ባገኘው ገቢ ልክ። ገቢ የሌለው ሰው ብቻ ነው ታክስ የማይከፍለው። So the primary goal of national tax system is to generate revenue to pay for government expenditure። እንግዲህ የታክስ ቀዳሚ ዓላማው ወይም ጥቅሙ ምንድነው? ለመንግስት ገቢ ማስገኘት ነው። መንግስት ገቢ ካገኘ ደግሞ የተለያዩ መሰረተ ልማቶችን ወይም መሰረታዊ አገልግሎቶችን ለህዝብ ይሰጣል። የመንገድ፣ የኤሌክትሪክ፣ የስልክ አገልግሎት ምናምን የሚባሉ ነገሮች እንዲዘረጉ ይሆናሉ ማለት ነው። ኦኬ So because public expenditure tends to grow with the national product, taxes are the main vehicles of the government to finance to public expenditure. Consequently, every citizen is responsible to pay tax for the government to sustain the activity of the public investments to ensure sustainable development of the country። እንግዲህ አንድ ነገር ለማበልጸግ ለማሳደግ አስፈላጊ ከሆነ ወይም የምንፈልግ ከሆነ እኛ የዛች ሀገር ዜጎች ለመንግስት ግዴታ ታክስ መክፈል አለብን። ታክስ የማንከፍል ከሆነ ወይም ለመንግስት ባገኘነው ገቢ ልክ ገንዘብ የማንሰጥ ከሆነ መሰረተ ልማት የሚባል ነገር የለም። የስልክ አገልግሎት አናገኝም፣ የመብራት አገልግሎት አናገኝም፣ የመንገድ አገልግሎት ብዙ ነገሮችን ማግኘት አንችልም ማለት ነው። ስለዚህ each and every citizen in a certain country have an obligation to pay tax for the country። ስለዚህ ለዛ ሀገር የመክፈል ግዴታ አለበት እላችኋለሁ ማለት ነው። ሶ ጋይስ እንግዲህ ኢኮኖሚክስ የ9ኛ ክፍል ማለት ነው። የ9ኛ ክፍል ኢኮኖሚክስ የመጀመሪያው ዩኒት ይሄን ነው የሚመስል። አጠቃላይ ዩኒት ሰመሪ ይላል እንግዲህ ማጠቃለያ ነው። ከዛ እዚህ ጋር ኤክሰርሳይሶች አሉ። ኤክሰርሳይሶችን እንግዲህ እንዳስፈላጊነቱ እንሰራለን ማለት ነው። በሚቀጥለው ዩኒት 2 ላይ the basic economic problems and economic systems የሚል ዩኒት ይኖረናል። በሱ ዩኒት እንገናኛለን ማለት ነው። እስከዛው በያላችሁበት ሰላማችሁ ይብዛ። ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ፣ ይጠቅማችኋል። እንዲሁም ቪዲዮውን ሁሌ በምታዩበት ጊዜ ላይክ ማድረጋችሁ እንዳትረሱ። ምክንያቱም እናንተ ያን ቪዲዮ ላይክ ባደረጋችሁት ቁጥር
ለብዙ ሰዎች የመድረስ እድል አለው ማለት ነው። ሰው መልካም ጊዜ